ለዚህ አሁን ቡና አለ በእንደዚህ አይነት አየር ቡና ሻይ ቡና ተብሎ ጽሱ ቡና እናብሮ አሪፍ ነገር ያሳለፈ ነው ቆንጆ ግዜ ምን ቀረ ምን ጎደለሽ እስቲ ጎደለሽ ነገር ንገሪኝና ምንስሎ ቆሎ ማለት ወክ ማረ ዞር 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 ቁጭታ በዛ አዎ ማለት ቡና ከደጣ እንውጣ እንጂ አዎ ወጣ ብለን ወካረ ግን ማይቀር በዛውም የማህበረሰቡን ደግሞ ብናገኝ እዚህ አካባቢ ያለ ሰዎች ብናገኝ ደስ ይለኛል። ሰላም በቃ ስለዚህ ነው ታ ምንውጣ እሺ በጣም ጥሩ ትጥቅ ትጥቃችንን አሟልተናል አሟልተናል በሙሉ ቡናችንን ጠጥተናል በቃ ስለዚህ አካባቢው ምን ይመስላል ነው አዎ ትንሽ ይዘንባል ግን ደስ ይላል ትንሽ አልሽጥሽ ቆንጂ አንቺን ብዬ ቆንጂ አንቺን ብዬ ለምጣው ይኮብልዬ አቤት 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 ግራና ቀኝ በጣም አምራሽ ነው አይደል ያንካሽ ነው አካም ደግሞ አካም ካማ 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 ጀረ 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 አካም አለን አለን በገጅራት ተነሽ በገጅሽ እሺ ገለተማ ገለተማ ይሄ ደሞ እንት ነው ባርዛፍ ቆል ባርዛፍ ነጭ ባርዛፍ እኪ ይሄ እኮ እንት ነው ስትይ ሌላ ማለቀው ነገር ይፈልጥ ነው ነጭ ባርዛፍ ሳይ ወጥ ነው ነገር ቆል ይፈልጥ ነው ማለቀው ምን ያምር መጣው እኮ ሄለ ጉንፋ ባርዛ ለጉንፋ ነው አሁን ጠፍቷል አዎ አከማ ከም ሰላም ናችሁ ሰላም ናችሁ ከም ጀርቱ እንዴት ናችሁ ሰላም ናችሁ አከም ነጉማ እስከን አለን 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 ነጉማ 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 ወራን በልና መተናል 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 ሰላም ሰላም እግዚአብሔር ይመስገን ሰላም ናችሁ ይመስገን አለን አለን እንዴት ናችሁ አለን ስራ አስፈታን አይደል አይ ችግር የለም እህ ችግር የለም አናስፈታም ችግር የለም ልናይ ነው የመጣ ነው ምሰራውን ጋሼ ሰላም ነው አይደል ሰላም አለን አለን ይመስገን ይመስገን እንዴት ነው ታወቀ ማን ነው ስምህ ስሜ ጉደታ ይባላል ጉደታ ሳምሪ አሁን ምን እየሰራ ነው ማለት ነው? ይሄንን ሳሩን ወደ ሎጁ ጋር ግሪል ለመስራት እዛ ያቀረብኩ ነው። አሃ ይሄንን ከስር እንዲፈቅፍቀ አንስተ እዛ ከዛ በደንብ ላውላውን አንስቼ አዎ ላውላውን አንስቼ ወደ እነሱ ያቀረብኩ ነው። እነሱን ሳሩን ደሞ እዛ ግሪል ለመስራት እነሱ ሎጁ ጋር እዛ ነው የምትተከለው። በጣም ጥሩ ስለዚህ አዘጋጅታል ምርቶችን በሙሉ ማለት ነው አዎ ይሄን ያዘጋጀው ነው እነሱ መጥቶ ደግሞ በመኪና አቀብሎ ነው ወስዶ እዛ ይተከላል መልካም እነዚህ እንዳለ አንተ ነህ ማለት ነው አዎ እኔ ነው ይሄን እንደዚህ እየነቀልኩ ነው እነዛ ወደ እነሱ እየወሰድኩ ነው መልካም እዚህ አካባቢ ነው ትኖሩ አዎ ታች ነው የምኖረው ከዚህ ሎጁ አካባቢ ማለት ነው ሎጁ አካባቢ ታች እንጂ ሎጁ ሳይደርስ እዛው አካባቢ ነው እንጂ ስለዚህ አካባቢ ሰው ነው ከልጅነት ጀምሮ እዚሁ ነበር አዎ በሰቦችም በሰቦችም ነው እዚሁ አካባቢ ናቸው በሰቦችም እዚሁ አካባቢ ናቸው ታች ነው እዛ ጉደታ በፊት ምንድን ነበር የምትሰራው በፊት እንግዲህ እየተማርኩ ነበርኩ እሺ ትምህርት ከጨረስኩት በኋላ ቤተሰቦችን እያገዝኩ ከቤተሰቦች ጋራ በቃ መኖር ነው ከቤተሰቦች ጋራ ደግሞ አሁን ትምህርት ከጨረስኩ በኋላ ቤተሰብ ቤት አገኘው ቤተሰብ እኔም እንደ ቤተሰቦች ቤተሰብ ጀማሬ አዎ አረ በለ ቤተሰብ አገኘው እዛ ወዲ በቃ አሁን ትምህርት ከጨረስኩት በኋላ ቱር ጋይድ እዚህ ጋር ጀመርኩ ታስጎበኛለህ አዎ ወንጂ ሰዎችም የሚመጡት ቱሪስቶችም ነጮቹም ኢትዮጵያውያንም ሁሉም ሰው ሲበጡ እነሱ ነው የሚያስጎበኛቸው እነሱ ነው የሚያሳያቸው ወንጂ
ቅዳሜናው ብዙ ሰው ይመጣል ቱሪስቶች ነው ይመጣል አዎ ደስ ይላቸዋል ሲመጡ ደስ ይላቸዋል ሲመጡ በጣም ነው ደስ የሚላቸው እናንተ ቱሪስቶች ሲመጡ ደስ ይላቸዋል ሰው ደስ ይላል ቱሪስታ ገኘው ደስ ይላቸዋል አዎ ደስ ይላል ከነሱ እዛ ሄዶ ደሞ እዚ ይመጣሉ ከዚህ መጥቶ ከሄዱ ሌላ ሰው ይልካሉ ስራ ካላስፈታነት አደ ቤተሰቦቹንም በናያቸው አዎ አዎ ወዴት ነው ወደዚህ ነው በዚህ ጋር ነው አዎ በዚህ ጋር ነው እሺ አሁን ግን የገባኝ ሆኔ ምንድነው የሚባለው ይሄ አካባቢ? ይሄ አካባቢ ሊባኖን የሚባለው ሊባኖን እኛ ደግሞ ወደ ሎጁ ጋር ጉሙም ዛም ብሎ ነው የምንጠራው ያ በአካባቢ አካባቢ ነው ሰው የሚጠራው አካባቢ አካባቢ ማለት ነው እዛ ማን ይባል ሰፈር አለ? ጨቦ የሚባል ደግሞ ወደዛው ቁል ነው አሁን አለ ጨቦ የሚባል ስለዚህ አዳራሾቹ እዚህ አካባቢ ሰው ነው ማለት ነው ተሰየመው ሊባኖን የሚላይተናል ጨቦ የሚላይተናል ሰፈር የሆነ ውሃ በየሰፈሩ ያስገብቶ ነበር አሁን አስፋልት በፊት ሲጀመር ያኛው ትልቁ አስፋልት ሲጀመር ውሃውን ቦኖውን ቱቦውን ተቆረጠ እሱ ሲቆረጥ አሁን ውሃ ይስተካከላል ብሎ እስካሁን አልተሰራም መንገዱ ደሞ እዚህ ጋር አልደረሰም ግን ወደፊት ይሰራል ይላል ግን ነበር ማለት ነው ቢርካ ነበር ውሃ ማውጫ ነበር አዎ ውሃ ማውጫ ነበር ወደ ውስጥ ተቆፍሯል ማለት ነው እንዴ ነሽ ማን ነው ስምሽ ማን ነው አፈረቻ አፈረቻ እኔ ግን የገረመኝ ሆኔ ይዘንባል አሁን ያቆማል ከዛ ደግሞ ይዘንባል ወደ ወደ ይዘንባል ዝናብ አው ክልሉ እንዳለ ጣቃ ስለሆነ ይሄ ዝናብ ይስባል አው በጣም ነው የሚያምረው የሚገርመን ታምዱ ደረሰን አይደል ቤት አው ቤታችን ደርሰናል አው ቤት ይሄ ቤታችን ይሄ ነው እንግዲህ አባታችን ጋር ቤታቸው እናቴ ጋር እዛ ቡና ስለፈላ እዛ ጋር እንዲድ ብዬ ነው እንጂ ቤቴ እኔ ቤቴ ይሄ ነው ቡና ያለበት ቦታ ነው ጎሽ አባቴንም በዛ ነው ተዋወቃቸው አው እዛ ነው ተዋወቀ በጣም ጥሩ ሰሬ እንጅራ የለም እንጅሩ እንጅሩ እሺ ነው በጣም ጥሩ ለጎማ ሰላም አባታችሁ እንዴት ናችሁ እግዚአብሔር ይፍታ እግዚአብሔር ባርካችሁ እግዚአብሔር ወርካችሁ እግዚአብሔር ይመስገን እንግዶቻችን እንዴት ነው እግዚአብሔር ይመስገን ከየት ነው መጣችሁ አማ ከዚህ ከኢቢኤስ ነው እንዴት ነው ቡና ደረሰ እየደረሰ ነው ቡናው ላይ ነው ደረሰ ቡናው ላይ ነው የመጣ ነው እየደረሰ ነው አላለ ነው መጣ እሺ እሺ አባ ደህና ነው እግዚአብሔር ይመስገን እሺ እድላም እንግዳ ይሄ ነው ይሄ ነው እድላም እንግዳ በጣም ይሄ ተዘጋጅተው ነው ሳልቅ ነው መጣ ሳልቅ ይመጣ ነው እንደውም ሳይጀመር ነው ሳይጀመራ አጉደታን መንገል ላይ ያገኘ ነው ስራ እየሰራ ከዛ ቡና ፈልቷል አባቴ ቤት ብሎ ይዞን መጣ እሰይ በጣም ደስ ይላል አዎ ከየት ነው መጣችሁ እኛ እንግዲህ ከአዲስ አበባ ነው የመጣ ነው አዲስ አበባ ነው አዎ ኢቢኤስ ቴሌቪዥን ካሜራ ይዘን ነው የመጣ ነው እንግዲህ አካባቢው ለና እዚ ሎጅ አለ እዛ ልንጎበኝ ነው የመጣ ነው በጣም ደስ ይላል ሁሉም እየመጣ ነው ሁሉም እየመጣ ነው አሁንማ ተከፍቷል መንገዱም ቆንጆ ሆኗል በጣም ደስ ይላል እንግዳ እየመጣ ነው እየተቀበልን ነው አሁን ይሄ እንጨቱ እርጥብ ክረምት ስለሆነ እንዲደርቅ ነው እንዲደርቅ አዎ እዚሁ ነው የሚሰራው አዎ ኪችኖችን አታይ አቅ በጣም አሪፍ ነው ውስጥም አለ እዚህ ጋር ማለ አዎ ሁሉም ነገር እዚህ ጋር ይበስ አዎ እንጀራ እዛ ጋር ይጋገራል አዎ ግን አባ ብዙ ጊዜ አሁን እዚህ አካባቢ ምንድን ነው የምትመገቡት በብዛት ብዙ ጊዜ ቆጮ ቆጮ አዎ ብዙ እንሰታለን አዎ ቆንጮ ደሞ ሽጠን በሱ እንለውጥና በእንጀራ እንለውጥና እንጀራ ለእንግዳ ይዘጋጃል ለኛም ይመጣል በቃ አልፎ አልፎ ነው በቃ ሁሌ በቆጮ ነው አምን ነው ደው ማለት ነው ሌሎች ልጆች አሉት አሉኝ አዎ የት ይሰራሉ የት ነው ያሉት አሁን አንዱ አዲስ አበባ ነው ያለ እሺ አንዱ እየተማረ አምቦ ነው ያለ ዩኒቨርሲቲ ዘንድሮ እየተመረቀ ነው አዎ ዘንድሮ ጨርሶ 16ውን ጨርሶ አጠናቆ ለ 27 ይንጡና ምርቃቱ ላይ ይገኙልን ብለው ይመረቃል ማለት ነው ይመረቃል አሁን ሌላው ደግሞ ሎጂ ውስጥ ይሰራል እዚሁ ወንጀሎች ማን ይባላል አግኝተ ነው ኦፕሲና
ኦፍሲና ስንትልቻ አሎ ደቁና ተምሮ ጨርሶ እየቀደሰ ያለ እዛም በቃ ያገለግላል ይሄን ሱም እንትናን ቢሮ እየተቀበለ እንግዶችን እየተቀበለ ያመጣን ወደዚ ወደ ሎጂ ያመጣን ወደ ደሴቱ ይወስዳል ወደ ጸበሉ ፍልሃ ወደዛም ያስተናግደን የቱሪስቶች ጋይድ ሆናል ማለት ነው ቱሪስት ጋይድ አዎ በጣም ጥሩ ደስ ይላል በጣም ደስ ይላል ስንት ልጆች አሉ አባ እኔ እንግዲህ አይደበቅም የእግዚአብሔር ነው የእግዚአብሔር ነው 9 ናቸው 9 ጥሩ ደስ ይላል ስንተኛ ልጅ ነህ ማለት ነው አንተ 6ኛ ልጅ አሃ ስንገባ በቃ በር ላይ ተቀበሉ የልጅ ልጆች ናቸው ማለት ነው አዎ አሁን በልጆቹ እየተጦሩ ነው አዎ አሁንማ እኔ ራሴን እችላለሁ ራሴን እችላለሁ ምንድን ነው በጣም ጥሩ እነሱም የራሳቸውን አግብተው ወልደው ስላገቡ እነሱም ራሳቸውን እየቻሉ ነው ይኸው ቤት አዲስ ቤት ሰርተዋል በሩ ላይ አሳይቶናል ቆንጆ ቤት ሰርተዋል እሱ ነው የሰራ እኔ ግን እዚህ አካባቢ ምን አየሁ መሰሉ አባም ስመጣ ሁሉም በቃ በሰውነታቸው ቀጭን ናቸው በጣም መንገድ ይሄዳሉ ጠንካራ ናቸው አው ትልልቁ አው ከጠር እንደዛ አይደል ከተማ ስለሚነገር ሁሉ ጊዜ በሚቾት አይደለም እየሰራን ነው እንደሞ በሬ የለም በእጅ ነው ምንሰራ ለምን እንደነካው ባህል ስለሆነ ባህል አው ማሪዝም በሰፊ ስለሌለ እሺ ያው ያለችው በጉልበት ነው በጉልበት ማሪዝም በጉልበት ነው ማሪዝም ትንሽ ስለሌለ ቆጮ በዛ ላይ ቆጮ ነው የሚበላው ይተካላል ስለዚህ ይታረስ ነገር አዎ በዚህ በቃ እየቀጨነ ይሄዳል ሰው ቆጮ በለውኮ ብንቀመጥ ኖሮ እየወፈርን እንሄዳለን አዎ ይሆነ ብንበላ ጤንነቱ ይሄ ነው ጤንነቱ ይሄ ነው እግዚአብሔር ይመስገን ከንቅስቀሳ ጋር ያለው አይ በቃ እኛም ልንኖር ነው እንግዲህ እዚህ አካባቢ መተን ኖሮ አዎ እሱን አንሳና ኖሮ ጥላነትን ያቀውታ አይ ወርዳ ለባቴ አርጉ አንጋፋይ ናቸው አሃ የርሶ ወንድም ናቸው አቻቸው ኦ አጎት ናቸው አሃ ሸጋ ሰብሰብ ብላችሁ ለምትኖሩት በቃ ደስ ይላል አሳጅ ቤታቸውም ደሞ ይሄን ይበልጣል አብረን እንበላለን አብረን እንጠጣለን አምቦውና ላይም ደሞ ይመጣሉ እሳቸውም እንደምጣል ይሄዳሉ እዛ ነው ምን ኖረው ማለት ነው ያ እንግዲህ ያባ ሳሙኤል ታላቅ ወንድም ነው ትርሶ አሃ ኑሮ እንዴት ነው ታዲያ ኑሮ በቃ ጥሩ ነው ያለነው ወይንም የኖርነውን ሀገር ምን እንላለን ጥሩ ነው አዎ ጥሩ ነው አሃ ያለነው ቆጮ ነው ሌላ ነገር የምንበላ የለም ቆጮ ነው እግዚአብሔር ይመስገን እሱ ነው በልተን የምንኖረው ጥሩ ነው ምንድነው እርሶ የሚሰሩት አሁን ትንሽ የምናርሰው ትንሽ መሬት አለ ያው በብዛት ቆጮ ነው እንትነም እንለው የምንተክለው አሁን የወንጭ ሪዞርት እዚህ ተከፈተ አይደለ ከተከፈተ በኋላ ምን እንዴት ነው ኑሮ ከበፊቱ የተቀየረ ይሄው ለ አንድ ሰው መንገድ ያስፈልጋል መንገድ አግኝተናል በዛ ደስ ብሎናል በአይናችንም ጥሩ ነገር አይተናል አይጠላን በጣም ደስ ብሎን ነው በዛ ላይም ያለ ነው ስለዚህ ሌሎቹ ነገር ያልሞላ አለ ምንድነው ያልሞላ አለ አሁን ያልሞላ በአንድ አልፎ ይሄንን ማብራት አስገቡ እንጂ ሌላ ሰዎች አላገኙም በብዛት እዚህ ወንጭ ሌላ ሰዎችም አላገኙም ከላላይም እዛ መጀመሪያ የመጣችሁበት ቦታ ላይ አሁን እዛ ላይም ማብራት አላገኙም ሰው አላገኙም ስለዚህ አንዱ ይሄ ነው ሌላው ደግሞ ውሃ አስገብቶ ነበር ሌላ ሰው አስገብቶ ነበር
በዚህ መንገድ ምክንያት ያውሃ ፈርሷል። አዎ ቀደም በር ላይ ያየነው ቦታ አዎ ያውሃ ፈርሷል። ሁለተኛ እሱ ነው። ሶስተኛ እንትን ሆስፒታል አንድ ሰው ታሞ ወደ አምቦ እንሄዳለን ወደ ወሊሶ እንሄዳለን። ሩቅ ነው በጣም። አዎ ሩቅ ነው። በምን እንደም ተሄዱት ግን በትራንስፖርት መኪና አለ ወይስ? አዎ በትራንስፖርት መኪና ነው። የራሳችን ትራንስፖርት ከፍለን በዛ ነው የምንሄደው። ስለዚህ ይሄ ነገር ነው ችግር የቀረብን። ውሃ ታዲያ ከየት ነው የምትጠቀሙት? ውሃ ዝም ብለን ሩቅ ቦታ ሄደን ምንጭ ነው ከላ። አዎ ይሄማ አይጠጣም። ብዙ ነገር አለበት። አንጠጣም። ጥሩ ነው ያነሱት ነገር አባባ። ስለዚህ እንግዲህ ያው ቱሪስት ሆኖ ወይም ደግሞ ጎብኚ ሆኖ ወደዚህ አካባቢም ሲመጣ ጎብኝቱን ብቻ ሳይሆን ማህበረሰቡንም እንደዚህ ማየት መልካም ነገር ነው። ለምን አቀም ያላቸው ሰዎች የተለያየ ጎደለው ነገር ደሞ ሊሞሉ ይችላሉ አይመስልሽም? ብርዱ እየመጣ ብርዱ አመጣቸው አረቄ ይምጣና አይ ነበር ስማዘግ የገጠር ኪኒ ነው። አዎ አንስናይብሱ ክርስቶስን ስናይብሱ አሜን። ከእንከሰን ከእናጋሃተኡ አሜን። ከእያለሚያተኡ አሜን። ከሱማኒ ቢያሳቲ ፈኩኒስሞ ከሱማ ከነ ዋን ኢናጋና ገልቹ ክርስቶስ ኢናጋና ገልቹ ቢያሳኒት ከኤሳኒት ናጋኒሳና ገልቹ ኢስኒስሞ ከኤከሰኒራ ወልቼስና ቡልቱ ከሱማኑ ሲመተኒ ከሱማኑ ተቀበልተኒ ከሱማ ከነኑ ተቀበልተኒ ማን ከሰማነ ከሱማ በርጩምኒ ኩኒ ሲንጃት ብራን አባሚን በርጩማ ከሰኒ ረዋን እስናቴ ሲሱ ኡሙሪ ኤራሲን ያከን ጅራ አሜን ቡላይ ኤብፋማ አሜን ኤብፋማ ኤብፋማ ቺርስ ኮት ደ ቪዲዮ ለታስ የቡና ቁስ መጣለ ቆጮ አምጮ አምጮ ቆጮ ሁሉታ ሁሉታ ለምን ወስከዱስ አዳም ለእግዚአብሔር ባርክልኝ አሜን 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 ኦ ኦ አድ እንዴም ኦ አዳ ኦራሚት ኦ አድ እንዴም ኦ አድ እንዴም እሺ ኦ አዳ ኦ አዳ ለተውኩስ ነው የመጣልና ይሄ ተኩስ ሳይ ለዱ ያፈራን ነው አህ ሳይ እንግዲህ ቡና ቁርሱም አሪፍ ነው። ቆጮና ይያርል ይሁን እንዴት ወፍራም ቆጮ አይታል አይቻላቅም በጣም ወፍራም። የቡና ቁርሱም ቆንጆ ነው። ቡናውም እየደረሰ ነው። ማማ አዎ ከመውጣታችን በፊት ግን ቀደም ሲገባ መስቀሊን አግኝቻት ነበር። ትመጣለች አለች ልጅ ያለች ያዘለች ትምርት ቤት ትመጣራለሁ ስትለል ነበር ግንና ትመጣለች። እሺ ለመስቀል ለተማሪ አዎ ለተማሪ ስጦታ አዘጋጅተናል። አዎ ይታለች መስቀሌ መስቀሌ እንዴንሽ ደሙ ዘንጠሻል አሁን ቅድም ልጅ አዝለሽ ነበር። ስንተኛ ክፍል ነሽ? አምስት ከባ ክፍል ጎበዝ ጎበዝ። ይኸው እኛ ደሞ አሁን መስከረም ላይ ትምህርት ይከፈት የለ ደብተር ይዘንልሽ መተናል። ተማሪ በደንብ እሺ ጎበዝ በርቺ እሺ ይሄው ጎበዝ እሺ ጎበዝ ጥሩ ዞር እንላለን አይደል? በዚህ ሁኔታ እንደዚህ ስለተመቸን ቦታ ምን ይመስለኛል እንግዲህ ሌላ ቦታ ምን እንሄዳለን እና መሰግናለን እንግዲህ በጣም እና መሰግናለን እሺ እሺ ዩኒ ወንጭ ዞርና ዞርና አታለና የማማ ቡና በጣም አሪፍ ነው። ቡናው በጣም አሪፍ ነው። እነት ደግሞ ትንሽ ጫው አለው። ትንሽ በጫው ትንሽ ጫውና ስኳር ተደባልቆ ነው። ጫውና ስኳር ተደባልቆ አንድ ላይ ደስ ይላል በጣም ደስ ይላል። አሁን እንግዲህ ወደ አዲስ መንደር እየሄድን ነው። ስለዚህ ያው ምን ነው እሱ መንደሩ ነው ማለት ነው። አዎ ወይኔ ሲያምር ታድለው እነት ተራራ ስር መኖር ደስ ይላል። መኖሪያ መንደሩ ጠጋ ብለን ሰዎች መፈልጋለብን ዘጊ ምንም እዚህ አካባቢ ውስጥ ምንም መግባት ነው አንድ ቤት መግባት ነው በቃ ዝም ብለ አንድ ቤትና አንድ ባጃጅ ያስፈልጋል። እ? ቺ ባጃጅ
ስትመላለስ ነው ያለው። ሰላም ሰላም ሃይ ሃይ እንዴት ናችሁ? አማን ነው? ሰላም ናችሁ? አለን አለን። አዎ ተወዝውዛል ቀደማው ሁሉ። አዎ ተበራግን ተናል? የተከፈተ ብር እየጠበቀን። እሺ ቀደም ይውሻም ካለ ምንም ካለ ቼክ አድርግልኝ። እሺ። ቤቶች። አዎ ቤቶች። አቤት አቤት። ሰላም ሰላም ሰላም። እንደምን አላችሁ? እንደምን አላችሁ? ሰላም። እንዴት ነው ጋሼ? ይመስገን። ደህና ነዎት? ሰላም። እንደምን ነዎት? እንደምን ነዎት? እንዴት ናለ? ደህና ነዎት? እንደምን ነዎት? አለን። ሰላም ነዎት? ሰላም ነኝ። እግዚአብሔር ይመስገን። ይመስገን። እንዴት ናችሁ? እንግዲህ ያው ቤት ለእንግዳ በሚለው አዎ፣ ቤት ለእንጎሳ ብለን መጣን። አዎ። ይረፍት አድርጎ። እሺ። ሰላም። ደህና ነዎት? ሰላም ይመስገን። እንደምን ነዎት? ሰላም። እሰይ እግዚአብሔር ይመስገን። ውጪ ያነበብን ነበር የመጣ ነው የወንጫ አካባቢ። አዎ። የሃሮ ወንጪ ሃሮ ወንጪ አካባቢ አርሶ አደሮች መኖሪያ ነው ይላል። አዎ ልክ ነው። አዎ እዚህ አካባቢ ነበር እርሶ የሚኖሩት በፊት? አዎ ከዚህ በላይ አሁን ያሉበት አካባቢ እኔ ቤን ማሬን ነበር። እሺ ከዛ ነው በቃ እዚህ መጥቶ ገበሬዎቹን መንግስት አምጥቶ እዚህ ላይ አሰፈረ ማለት ነው። አሃ ስለዚህ ይሄ ቤት አሁን እርሶ ነው ማለት ነው? አዎ እኔ ቤን ነው። አሃ የእርሻ ቦታ የነበረው በተለዋጭ የተሰጣችሁ ማለት ነው? ካሳም ሰጥቶን ቤትም ሰርቶን ሰጥቶን። ታዲያ እንዴት ነው አሁን ሎጅ ውስጥ መኖር እንዴት ነው ከበፊቱ? ከፊቱ ብሌ መናገር ቃላታችን ያሳጠናል። እንዴት ይህ ማለት ይከብደናል። የትናንትና ኑሯችንና የዛሬ ኑሮ የት ይገናኛል? የተራራቀ ነው ማለት ነው። እኛ አሁን በእኛ ዘመን እንኳን በአባታችን ወይም በአያታችን ይቅርና የዛሬ ሁለት ወር አመት እንደዚህ መንገድ አልነበረም፣ መብራት አልነበረም። ሴቶቹ ሲወልዱ ከዚህ ተሸክሜ ለሌት በስምንት በስድስት ሰዓት ይዘን ወደ አምቦ ወደ ወሊሶ፣ ሰው ሲሞት ከአምቦ ሬሳ ከወሊሶ ሬሳ ተሸክሜ በለሌት ስንከራተን ነበር ማለት ነው። ሴቶቹ ደግሞ እርጉሶቹ መንገድ ላይ ሲሞቱ ነበሩት። አሁን ይኸው እግዚአብሔር ይመስገንና ይሄን አየን። አሁን ይሄንን መኖሪያ ለመኖሪያ ብቻ ነው የምትጠቀሙት ወይስ ለሌላ አገልግሎት ተጠቀሙታላችሁ? ማን ነው ግን እንግዳ ሲመጣ? እሺ እናሳድራለን። አሃ ለወንጭ ሊጎበኝ የመጣ ቱሪስት ወይም ነው ጎብኝ? እሺ እናድራለን ብትሉ አልጋ? አሃ አልጋ ሀርታለን። እሺ ታከራይ ያላችሁ? አዎ አልጋውን ታከራዩታል። ሁሉም ሰው እንደዛ ነው የሚያደርገው። የት ነው የምትኖሩት ማለት ነው መኖሪያችሁ? ሲናን የጀርባው ማለት ነው። ሌሎች ክፍሎች አሉ ከጀርባው? አዎ በጀርባ ማለት ቤት ማለት ነው። ይሄ ለእንግዳ ማረፊያ ኪራይ ነው ማለት ነው። ያርፋል። በቃ ያለን እናካፍላለን። በጸባው በምኑ ከእንግዳ ጋር ደግሞ እኛ ጋር እንግዳ መቀበል ይወዳል። ከእንግዳ ጋር ግብግብነት ይወዳል። በቃ ከድሮ ደምሮ ማለት ነው። ስለዚህ ከጀርባ ያሉ ሰርቪስ ክፍሎች ውስጥ ትኖራላችሁ፣ እነዚህን ደግሞ ታከራያላችሁ ማለት ነው። እኛም እንግዲህ ስለመጣን ስላየናችሁ በጣም ደስ ብሎናል። አረኛም ደስ ብሎናል። ሌላ ጊዜ ደግሞ እንመጣለን። አረንዳ ፋርገ እንመጣለን። እውነት ነው እንመጣለን። እሺ ጋሼ እናመሰግናለን። በጣም እኛም እናመሰግናለን። እሺ ገሰላም ግቡ። እናመሰግናለን። በሰላም ግቡ። አሜን አሜን አሜን። ማልካ እስቲ ቅዳሜ እንክብካቤ በዛ እንዴ? መነካሽ በጣም እንጂ ወንጭና አካባቢውን የማህበረሰቡን ኑሮ ሁሉ አየን። እንግዲህ አዎ እንግዲህ እዚህ ያደረግነው ቆይታ እንደተመቸን እንደቀጠለ ነው። አዎ በአካባቢው ካሉ ሰዎች ጋር ኑሯቸውን በጥቂቱም ቢሆን ለመጎብኘት ሞከርን። ትክክል። በጣም በጥሩ አቀባበል እንግዲህ ከነሱ ጋር ጥሩ ጊዜ አሳለፍን። ሌሎች ፕሮግራሞቻችን ደግሞ ከዚህ ከወንጪ ይቀጥላሉ። ወደ ሌሎች ፕሮግራሞቻችን እናልፋለን። ቅዳሜ ከሰዓት ነው። አብራችሁን ቆዩ።